ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ ነው። የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ። በአንድነት ዩዲዲኤ የተዘጋጀው ታላቅ ሰላማዊ ሰልፍ በጎጃም ደብረ ማርቆስ እና በኦሮሚያ ክልል ናዝሬት የተደረገው ሰላማዊ ሰልፍ በተሳካ ሁኔታ ተጠናቀቀ። መኢአድና አንድነት የውህደት ፊርማ ተፈራረሙ። ውህደቱን ለማደናቀፍ የተላኩ የገዢው ፓርቲ ካድሬዎች ተልኳቸው ተደናቀፈ። በሁለቱ ዙር የዘለጠኑ 235 የድህረ ገጽ መረጃ ማዛባት የሚችሉ ፕሮፓጋንዲስቶች በስራ ላይ መሆናቸው ታወቀ። የቦሌ ሁለተኛ ደረጃ ትምህርት ቤት ተማሪዎችን የህዝብን ጥያቄ አነሱ። ኡስታዝ አቡበከር አህመድ በጨለማ ክፍል መታሰራቸው ተሰማ። ድምጻችን ይሰማ። የኢሃዲክ ህገ መንግስት በዋሽንግተን ዲሲ ተቃጠለ። ፕሬዚዳንት ኦባማ ክስ ሊመሰረትባቸው ነው። ጥፋተኛ ሆነው ከተገኙ እስከ 10 አመት በእስራት ሊቀጡ ይችላሉም ተባለ። የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ አማካሪ በአውስትራሊያ ጥሌት ፈጸሙ። ሰላም ጠና አስጥልን አድማጮቻችን፣ እንደምን ከረማችሁ? ይህ የኢትዮጵያ ወጣቶች ድምጽ ነው። ዜናውን ማሰማችሁ እኔ ገበየሁ ደስታና ሊያፋንታለን። በመቀጠል ዝርዝር ዜናውን እናሰማለን። በአንድነት ዩዲዲኤ የተዘጋጀው ታላቅ ሰላማዊ ሰልፍ በጎጃም ደብረ ማርቆስ እና በኦሮሚያ ክልል ናዝሬት የተደረገው ሰላማዊ ሰልፍ በተሳካ ሁኔታ ተጠናቀቀ። በዛሬው ዕለት እሁድ ሰኔ 1 ቀን 2006 በጎጃም ደብረ ማርቆስ እና በኦሮሚያ ክልል ናዝሬት አዳማ የተደረገው ሰላማዊ ሰልፍ የሚሊዮኖች ድምፅ ለመሬት ባለቤትነት በሚል መሪ ቃል በመደገፍ የወቅቱን የህዝብ ስሜትና አቤቱታ በተሳካ ሁኔታ መልእክታቸውን አስተላልፈዋል። ካድሬዎች በየሰፈሩ እየሄዱ እውቅና ያገኘውን ሰልፉ ህገወጥ ነው፣ ረብሻ ይነሳል እያሉ ሲያስፈራሩም ነበር። ይህም ሆኖ ሰልፉን ብዙዎች በመቀላቀል ብሶታቸውን አሰምተዋል። ከተጠበቀው በላይም በርካታ ህዝብ ተገኝቷል። ባለፈው ሳምንት የአንድነት አባላት አንድነት ፓርቲ በመጪው እሁድ ሰኔ 1 ቀን 2006 በደብረ ማርቆስ እና አዳማ ናዝሬት ከተማ የሚሊዮኖች ድምፅ ለመሬት ባለቤትነት በሚል መሪ ቃል ለሚያካሄደው የተቃውሞ ሰልፍ የቅስቀሳ ስራውን የሚያስተባብሩ 19 የአንድነት ፓርቲ አባላት ከቅስቀሳ ስራቸው መታገዳቸውና መታሰራቸው ይታወሳል። በተጨማሪም የአንድነት ፓርቲ አዳማ ከተማ የህዝብ ግንኙነት ኃላፊ የሆኑት አቶ ተስፋይ ዋቅቶላን ከሌሎች አመራሮች አባላት ነጥለው እንደታሰሩ የናዝሬቱ ዘጋቢያችን ገልጾልናል። መኢአድና አንድነት የውህደት ፊርማ ተፈራረሙ። ውህደቱን ለማደናቀፍ የተላኩ የገዢው ፓርቲ ካድሬዎች ተልኳቸው ተደናቀፈ። በዛሬው ዕለት ከጠዋቱ 4 ሰዓት ጀምሮ አዲስ አበባ በሚገኘው የመኢአድ ጽህፈት ቤት ውስጥ ታዋቂ ኢትዮጵያውያንና ፖለቲከኞች፣ ዲፕሎማቶች፣ ጋዜጠኞችና ጥሪ የተደረገላቸው እንግዶች በተገኙበት የመላው ኢትዮጵያ አንድነት ድርጅት መኢአድ እና የአንድነት ለፍትህና ለዲሞክራሲ አንድነት የውህደት ፊርማቸውን በደመቀ ስነስርዓት መፈራረማቸውን በስፍራው የተገኘው ምንጮቻችን ገለጹ። ውህደቱን ለማደናቀፍ በገዢው ፓርቲ አባላት የተደረገው ሙከራ መክሸፉን ዘጋቢያችን ከስፍራው ገልጾልናል። ፖሊስ ወንጀለኞቹን እንዲይዝ በአንድነት አባላት ቢጠየቅም ምላሹ አሉታዊ እንደነበርና ወንጀለኞችን እጅ ከፍንጅ መያዝ ሲገባው ክስ ከመሰረታችሁ በኋላ ጉዳዩን እናያለን ማለቱ ፖሊስ የህዝብ ነው የሚለውን ቃል አነጋጋሪም ያደርገዋል።
ጉዳዩ ከሥረ መሠረቱ ሲከታተሉ የነበሩ አንድ ታዛቢ ከዚህ በኋላ እኛ ራሳችን ፖሊስ መሆን አለብን በማለት ድምፃቸውን ከፍ አድርገው በመናገራቸው በሩን ሰብሮ የገባውን የገዥውን ፓርቲ አባል ከነ አባልነት መታወቂያው መያዙ በቂ ማስረጃ እንደሆነም ገልጸዋል። የመራሹ የኢህአዴግ ታማኝ አባላት ውህደቱን ለማደናቀፍ ያደረጉት ሙከራ መክሸፉ የሚያድና የአንድነት ፓርቲ በተሳካ ሁኔታ መዋሃዳቸው ይፋ ሆኗል። በሁለት ዙር የሰለጠኑ 235 የድህረ ገጽ መረጃ መዛባት የሚችሉ ፕሮፓጋንዲስቶች በስራ ላይ መሆናቸው ታወቀ። ኢህአዴግ በመላ ሀገሪቱ በኢንተርኔት ድህረ ገጽ መንግስት እየደረሰበት ያለውን ትችት ለመቀነስና የተደበቁ መረጃዎችን ተጋላጭነታቸውን ለመቆጣጠር በማሰብ የሰለጠኑ ወጣቶች ስራ መጀመራቸውን መረጃው አመልክቷል። ኢህአዴግ በአዳማ ናድሬት በሁለት ዙር ያሰለጠናቸው 235 ብሎገሮች በፌስቡክና በተለያዩ የማህበራዊ መገናኛ መንገዶች ተቃዋሚ የሚመስሉ ስያሜዎች በማውጣት ህዝብ የማደናገር፣ መንግስትን በሚቃወሙ መረጃዎች ላይ ምላሽ የመስጠት፣ መንግስትን የሚደግፉ መረጃዎችን በየጊዜው በመረጃ መረቡ ለህዝብ እንዲደርስ የማድረግ ተልዕኮ ተሰጥቷቸዋል። ስልጠናውን የወሰዱት ከሁሉም ከሌሎች የተውጣጡ የኢህአዴግ ደጋፊዎች ሲሆኑ ምርጫውን ያካሄዱት የመንግስት ኮሚኒኬሽንና የኢህአዴግ ሊግ ናቸው። ስልጣኞቹ ተጠሪነታቸው በክልሉ ላሉ የኢህአዴግ መሪ ፓርቲዎች ሲሆን የመንግስት ኮሚኒኬሽን መስሪያ ቤት በበኩሉ መረጃዎችን በበላይነት የማረምና የማስተካከል ስልጣን ተሰጥቶታል። በቅርቡ በተካሄደ የመረጃው ዙር አፈጻጸም የአማራ ክልል መልካም ውጤት ማስመዝገቡን በፌስቡክ አመራርነት ለቤኒሻንጉል ጉሙዝ ተሞክሮ ማካፈሉ መደነቁን የመንግስት ኮሚኒኬሽን ሚኒስትር ሬድዋን ሁሴን ባህር ዳር ላይ በተካሄደው የመንግስት ኮሚኒኬሽን ባለሙያዎች ግምገማ መናገራቸው ይታወሳል። የኢህአዴግ የስልጠና መምሪያ ኃላፊ አቶ አዲሱ ለገሰ ደግሞ ከተለያዩ ድህረ ገጾችና ብዙሃን መገናኛ ከሚወረወረው የጦር ፕሮፓጋንዳ መዳን የምንችለው በኢቲቪ ብቻ ሳይሆን በማህበራዊ ሚዲያው ነው ሲሉ ለተመራቂዎች ተናግረዋል። እስካሁን ባለው መረጃ ሰልጣኞቹ 2350 የፌስቡክ፣ የትዊተር እና የብሎግ አካውንቶችን ከፍተዋል። የቦሌ ሁለተኛ ደረጃ ትምህርት ቤት ተማሪዎች የህዝብን ጥያቄ አነሱ። የቦሌ ሁለተኛ ደረጃ ትምህርት ቤት ተማሪዎች የህዝብን ጥያቄ ሲያነሱ በርካቶች ታፍሰዋል፣ ታስረዋል። በቦሌ ሁለተኛ ደረጃ ትምህርት ቤት ተማሪዎች በመሰባሰብ ፈተና ከጨረሱ በኋላ ከጠዋት ጀምረው አቤቱታቸውን ሲያሰሙ እንደነበር በቦታው ሁኔታውን የተከታተለው የኢትዮጵያ ወጣቶች ድምፅ ዘጋቢ መልእክቱን አድርሶናል። ኑሮ ተወደደ፣ ቤተሰቦቻችን በጭንቀት እያስተማሩን ነው፣ ምግብ፣ ውሃ፣ መብራት የሚሉ ጥያቄዎች ተነስተው እንደነበረ ተዘግቧል። ነጻነት እንፈልጋለን፣ ኑሮ ከብዶናል የሚሉ ተማሪዎችን ለመበተን ከመቶ በላይ የፌዴራል ፖሊስ ወደ ትምህርት ቤቱ በመግባት ከአርባ በላይ ተማሪዎችን አፍሶ የወሰደ ሲሆን ተማሪውን ከግቢው በማስወጣት በቡድን ተሰብስበው የቆሙትን ተማሪዎች ሲያፍስና ሲበትን ይታይ ነበር። በርካታ ተማሪዎች ወደ ቦሌ መድኃኔዓለም ቤተክርስቲያን ሸሽተው መሄዳቸው እና መሸሸጋቸው ተጠቁሟል። ወያኔ በስጋት በመራዱ የጸጥታ ኃይሎችን እያሰማራ በመደብደብና በማሰር ላይ ሲገኝ በቅርቡ በኦሮሚያ ክልል ተማሪዎች ላይ የተፈጸመው ግድያ አንዱ ተጠቃሽና የወጣቱ ስር ነቀል ለውጥ ፈላጊነት አንዱ አካል እንደሆነ ይታመናል። ኡስታዝ አቡበከር አህመድ በጨለማ ክፍል መታሰራቸው ተሰማ። ድምፃችን ይሰማ እንደዘገበው በቅሊንጦ ማረሚያ ቤት በሐሰት በሽብርተኝነት ተወንጅለው በእስር የሚገኙ ኮሚቴዎችን የማረሚያ ቤቱ አስተዳደር ሆን ብሎ የማሸማቀቅና የማዋከብ ተግባር እየፈጸመባቸው እንደሆነ ታወቀ። በማረሚያ ቤቱ ከሚገኙ ህግ ታራሚዎችና እስረኞች በተለየ መልኩ ከቅርብ ጊዜ ጀምሮ በሙስሊሙ መፍትሄ አፈላላጊ ኮሚቴ አመራሮችና አብረዋቸው በታሰሩ ወንድሞች ላይ ትኩረት በማድረግ ባገኙትም ነገር ጉዳዩን በማግነን ለማሸማቀቅና ለማንገላታት የማረሚያ ቤቱ አስተዳደር አቶ አምባዬና የደህንነት ኃላፊው አቶ ኤርሚያስ እየተንቀሳቀሱ መሆናቸውን የተገለጸ ሲሆን ሲይዙትባቸው በነበረው መሰረትም የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴ ሰብሳቢ የሆኑትን ኡስታዝ አቡበከርን አህመድን ጨምረው በጨለማ ክፍል ውስጥ እንዲታሰሩ መደረጉ ምንጮች አስታውቀዋል። እንደ ጠቋሚያችን አገላለጽ ልዩ ክትትል በማድረግ በጨለማ ክፍል ውስጥ እንዲተሰቃዩ ለማድረግ ከበላይ የደህንነት አካሎች ትዕዛዝ የተላለፈ ሲሆን ይህንንም ተግባራዊ ለማድረግ ድንገተኛ ፍተሻ በማድረግ ማንኛውም እስረኛ ተጠያቂው ሊጠይቀው የሚችለውን ገንዘብ ይዛችሁ ተገኝታችኋል በሚል ኡስታዝ አቡበከር አህመድ እና ሼክ መከተ ሙሄን የማስፈራራትና ቃላቸውን እንዲሰጡ የማድረግ እንቅስቃሴ ሲያደርጉባቸው ቆይተዋል። ከዛም በላይ ኡስታዝ አቡበከር አህመድ በጨለማ ክፍል ውስጥ እንዲታሰሩ ማድረጋቸውን ምንጮች ገልጸዋል። ከሌላ እስረኞች በተለየ ሁኔታ ኮሚቴውን የማዋከቡ እና በጨለማ ቤት ለመቅጣት የማስፈራራቱ ድርጊታቸው ህገ ወጥ መሆኑን ኡስታዝ አቡበከር አህመድ ለማረሚያ ቤቱ ደህንነት ኃላፊዎች ሲያስተጋቡ ቢቆዩም የማረሚያ ቤቱ ኃላፊዎች ግን ኡስታዝ አቡበከርም በጨለማ ክፍል ውስጥ እንዲታሰሩ ማድረጋቸው ይታወቃል።
ከቅርብ ጊዜ ወዲህ ከህግና ከፍርድ ቤቱ ትእዛዝ ሁሉ የበላይነት በሆኑት የደህንነት ኃይሎች በኮሚቴው አመራሮች ላይ እና በተወሰኑ ወንድሞች ላይ እየተደረገ ባለው ጥብቅ ክትትልና የዚሁ መሰሉ የጨለማ ቤት ቅጣት የሚፈጸም ከሆነ ኮሚቴዎችን ለፍርድ ቤቱ እያቀረቡ የሚገኙት የመከላከያ ምስክር እስከ ማቆም ሊደርስ እንደሚችልም ታውቋል። ህጉ ተጽፎ ባለበት ሀገር ህጉ እየተጣሰ ንጹሃን እንዲንገላቱ መደረጉ የፍርድ ቤቱን ሚና ከቁብ የማያስገባ በመሆኑ የሚያረጋግጥ መሆኑን በችሎቱ የመቀጠሉ ሁኔታም አጠያቂ ሊሆን እንደሚችል ተገምቷል። ሼህ መከተሙ ሄና ኡስታዝ አወከር አህመድ ላይ በጨለማ ክፍል አስገብተው እንደሚቀጧቸው የማረሚያ ቤቱ ኃላፊዎች ሲዝቱባቸው የቆዩ ሲሆን ዛቻቸውን በተግባር በመለወጥ በጨለማ ክፍል ውስጥ እንዳስገቧቸው ተረጋግጧል። ኡስታዝ አወከር አሁንም እየተፈጸመባቸው የሚገኘውን ህገወጥ ተግባር ለፍርድ ቤት ያስታውሳሉ ወይም ያስታውቃሉ ተብሎ ይጠበቃል። ቀጣዩን ዜና ሊያፋንታ ታቀርብልናለች። በዋሽንግተን ዲሲ የኢህአዴግ ህገ መንግስት የኢትዮጵያ ኤምባሲ ፊት ለፊት ተቃጠለ። ሀገር ወዳድ በሆኑ ትውልደ ኢትዮጵያውያን ወገኖች አማካኝነት ግንቦት 20 ቀን 2006 ዓ.ም በኢትዮጵያ ባንዲራና በአሜሪካ ባንዲራ እየታጀቡ የኢህአዴግ ሰለባ የሆኑትን ወገኖች ፎቶግራፍ በማንገብ በሀገር ባህል ልብስ የተዋቡ ወንድሞች ታሪካዊ ንግግርና ስነ ግጥም አቅርበዋል። ይህ ህገ መንግስት አለ አንዱ ተናጋሪ፣ ህገ መንግስት ሳይሆን ህገ አራዊት ነው። ኢትዮጵያ ይቅርበይን፣ ይህን ህገ አራዊት ለ23 ዓመት ባለማቃጠላችን አለ ትልቅ የአጥፊነት ስሜት እየዋጠው። አያይዞም በስር የሚገኙ ያገኙትን እነ ጸጋዬ ደብተራው አበራሽን በአዲስ አበባ ስለ ሀገራቸው ግፍ እየተቀበሉ የሚገኙት ሁሉንም የፖለቲካ እስረኞች ለአፍታም አንረሳቸውም በማለት ንግግር አሰማ። የህገ መንግስት መቃጠሉን ስርዓት የሚመሩት የነጻነት ታጋይ ወንድሞች ካቀረቧቸው መሪ መፈክሮች መካከል እልል በይ ሀገሬ፣ እልል በል ሀበሻ፣ ዛሬ ሊቃጠል ነው የስብሃት ቆሻሻ፣ እንደ ዛሬው እንደ ህገ መንግስቱ ነገም ይነዳል አመድ ይሆናል ስርዓቱ እና ሌሎችንም በማለት የትግራይ ወያኔ ህገ መንግስት በዋሽንግተን ዲሲ የኢትዮጵያ ኤምባሲ ፊት ለፊት በርካታ አሜሪካኖች እየተመለከቱ እንዲቃጠል መደረጉን በስፍራው ተገኝተን ተከታትለናል። ፕሬዚዳንት ኦባማ ክስ ሊመሰረትባቸው ነው። ጥፋተኛ ሆኖ ከተገኙ እስከ 10 ዓመት በእስር ሊቀጡ ይችላሉም ተባለ። በአሜሪካ ታዋቂ ከሆኑት የዜና ምንጮች መካከል ፎክስ ኒውስ በመባል የሚታወቀው የዜና ምንጭ ባቀረበው ዜና መሰረት ኦባማ ከአሜሪካ ህዝብ በሚሰበሰብ የታክስ ገቢ ከስቴት ውጭ ወይም ከአሜሪካ ሀገር ውጭ የሆኑ አሸባሪ እስረኞችን ህጉ በሚደነግገው የ30 ቀናት የማሳወቂያ ጊዜ ለኮንግረሱ ሳይሰጡ የታሊባንን እስረኞች ከቦታ ቦታ በማዛወርና በተለይም ከጓንታናሞ ቤይ ተጠርጣሪዎችን ከስር በመልቀቅ የተለያዩ የማቴሪያል እርዳታ በመስጠት ክስ የሚመሰረትባቸው ሲሆን ክሱ በማስረጃ ከተረጋገጠ ኦባማ እስከ 10 ዓመት ድረስ በሚደርስ እስራት ሊቀጡ እንደሚችሉ ፎክስ ኒውስ የህግ ሙያተኞችን በማቅረብ ዝርዝር ዜና አቅርቡ። የጠቅላይ ሚኒስትር ኃይለ ማርያም አማካሪ በአውስትራሊያ ኬንዊክ ግዛት ቅሌት ፈጸሙ። የግንቦት 20 በዓል አከባበር ቅጥ እያጣ በሀገር ውስጥና በሀገር ውጭ ባሉ በዓሉ በሚከበርበት ቦታ ሁሉ የሀገሪቱ ገንዘብ አላግባብ ይፈሳል። ዜጎች ለአንድ ዳቦ እስከ 1.50 ብር ዋጋ በሚጠይቁበትና አንድ ዳቦ እንደ መድኃኒት እየወሰዱ በሚኖሩባት ሀገረ ኢትዮጵያ የወያኔ ባለስልጣናትና ሆዳደር ካድሬዎቻቸው በስበብ አስባቡ በመደገስ ውስኪ እየጠጡ ሲጨፍሩ ማምሸት የተለመደ ሆኗል። በቅርቡ አውስትራሊያ የሚገኘው አንድ ተባባሪ ዘጋቢያችን የላከልን ዘገባ ደግሞ እጅግ አሳፋሪነቱ ወደር የማይገኝለት ነው። የጠቅላይ ሚኒስትር ኃይለማርያም ደሳለኝ አማካሪ ሆኖ የሚሰሩት አለቃ ጸጋዬ በርሄ በምዕራብ አውስትራሊያ ኬንዊክ ግዛት በሚገኘው የትግራይ ተወላጆች ኮሚኒቲ ማዕከል ግንቦት 20ን በማስመልከት በተደረገው ዝግጅት ላይ የታደሙት የወያኔ ባለስልጣናት ሚስቶች የራስ ጸጉራቸው፣ ደረቶቻቸው እና ክናዶቻቸው ከመጠን በላይ በሚገርም የወርቅ ክምር ያሸበረቁ ነበሩ። ውስኪና ሌሎች አልኮል መጠጦችን እንደ ውሃ ተግተው ሲጨፍሩ ያመሹት የወያኔ ትግራይ አባላት ከመጠን በላይ በመጠጣት ወደ ስካር በመሸጋገራቸው የጠቅላይ ሚኒስትር ኃይለማርያም አማካሪ አለቃ ጸጋዬ በርሄ የቀድሞውን ህወሓት ታጋይ አቶ ተከስተን ባለቤት እንዲያመጡላቸው ትዕዛዝ ቢሰጡም ባለቤታቸው አብረዋቸው የሚገኙ ስለሆነ ትክክል አይደለም የሚለውን ምላሽ ባለመቀበል አለቃ ጸጋዬ በርሄ የሰው ባለትዳር ወስዳለሁ ብሎ በመነሳታቸውና ድፍረቱን የተመለከቱት የሴትዮዋ ባለቤት ነጣቂው ላይ
ባሳረፉባቸው ከፍተኛ ቡጢ አለቃ ጸጋዬን መሬት ላይ ዘረሯቸዋል። አለቃ ጸጋዬም ከፍተኛ የሆነ ውርደት እንደደረሰባቸው ተባባሪ ዘጋቢያችን ከስፍራው ዘግቧል። በተያያዘ ዜና በምዕራብ አውስትራሊያ የሚገኙ የትግራይ ኮሚኒቲ አባላት ለሁለት በመከፈል ከአዲስ አበባ ከሄደው ቡድን ጋር ከፍተኛ መፋጠጥ ፈጥረዋል። በወቅቱ ከቀረቡት አስተያየቶች መካከል ህወሓት በኢትዮጵያ የሚፈጽመው ድርጊት ለነገ ልጆቻችን ቂም የሚተርፍ ነው፣ ህዝቡ ተለያይቷል ብላችሁ አታስቡ፣ ሁሉም አድፍጦ ቀን እየጠበቀልን ነው፣ ድንገት ሲፈነዳ ለሁሉም የትግራይ ልጅ ይተርፋል፣ አማራው አድብቷል፣ የአማራው ጅብ እንዳይበላችሁ እናንተ እርስ በርስ አትናቆሩ የሚሉ አስተያየቶች መሰጣታቸውን ተባባሪ ዘጋቢያችን በላከልን ዘገባ አስፍሯል። አድማጮቻችን፣ ለዛሬ ያለን ዜና ይኸው ነበር። በደቀጣው ፕሮግራማችን እንሸጋገራለን። በድጋሜ ጤና ያስጥልን እንላለን ውድ አድማጮቻችን። ይህ በዛሬው ዕለት የምናስበው የሰማዕታት ቀን ነው። በዚህ ሰማዕታት ቀን ለእናንተ ያቀረብነው መጣጥፍም ይኖረናል፣ ግጥሞችም አሉን። እንደዚህም እንላለን። ዛሬ የምናስበው ቀን በኔ ላይ ምን ግዴታ ይጥላል ብለን መጠየቅ አለብን። ግፍን ለመክፋት የሞቱት ሰዎችን ስናስብ ግፍን ተቀብለን ለቀጣዩ ትውልድ ማስተላለፍ የለብንም። ፕሮፌሰር መስፍን ወልደ ማርያም ሰኔ 1 ቀን 1997 በኢህአዴግ ታጣቂዎች ተኩስ ተከፍቶ ስለሞቱት ሰዎች ለማሰብ በተዘጋጀው ፕሮግራም ላይ የተናገሩት ነበር። በኢትዮጵያና በመላው ዓለም ላይ ይህ የዛሬውን ቀን በከፍተኛ ሁኔታ ታስቦ ውሏል። በዕለቱ መራሹ የኢህአዴግ መንግስት በጅምላ ሰላማዊ ሰዎችን የጨፈጨፈበት ቀን ነው። ይህ ሰማዕታት ቀን የእህቶቻችንና የወንድሞቻችንን ደምና አጥንት ያስታውሰናል። በመሆኑም በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ ይህንን ጥልቅ ሀዘናዊ ስሜት ለሚጋሩት ሁሉ ሀገራዊ ብርታቱና ጥንካሬውን ይስጠን እንላለን። ዘወትርም እናስባቸዋለን።
ታስከባሪ ኃይሎች በሙሉ በአንድ እዝ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ ወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል። መሞት ባልደግፍም እኔ የሚያሳዝኑሽ ሰዎች አይደሉ። ለምለት ነው ምንም ጠፈር የለበት ምንም ነገር ምንም ታደርጉ ነው። ህፃናትም ወጣቶችም መንገድ ላይ ደፉት ከቤታችን አጥር ወጣ ብለን ምንም የለም እህቴ፣ ምንም የለም እህቴ። ወደ ፍሎ አካባቢ ነው ወደ አሁኑ ደፉት፣ ወደ ተሸክሞ አመጡልን። ሆስፒታል ስናደርሰው ሞተ። የአገር ደም ነው የፈሰሰው። በወንጭፍ የሚመታው ወፍ እንኳን ያሳዝናል። ስሜ አለምነሽ እባላለሁ፣ ከአዲስ አበባ ነው። እባካችሁ ይድረስ ይሄ ቃል ለዓለም መንግስታት፣ ከኢትዮጵያ ውጭ ለሚኖሩ ኢትዮጵያዎች ሁሉ፣ ለአሜሪካን ህዝብና ለአሜሪካን መንግስት ኤሎሄ እያልን ነው እኛ ኢትዮጵያኖች። ልጆቻችን አለቁ አለቅን፣ መኖር አልቻልንም። የኢትዮጵያ ዝብረትን ይኸው አባቴንም አስረውት የእናቴንም ሬሳ አልሰጥም ብለውኝ ቁጥር እያለሁ ባዶ ቤትና እኔ ለማንም እምነት የለኝም። በውጭም ባገር ውስጥ ያለች ኢትዮጵያዊነት እናንተ ፍርድ ስጥ፣ ሌላ ምንም እምነት የለኝም። እንዴት ዋለች ሀገር? እንዴት ዋለች ሀገር? እንዴት ሰነበተች? ያቺስ ወላድ እናት ለጤናዋ እንዴት ነች? 40 ልጆች አታባቶ መለሱ ሽቶች ዛሬም እንደ ትላንት ቆማ ትሄዳለች ወይስ ደማስክሯት ሊነዋን ሳተች? እንዴት ዋለች ሀገር? እንዴት ሰነበተች? አንተሳ ወገኔ ወንድሜ እንደምነ እነዚህ ደምላሾች እንዴት አደረጉ? ወንድሙን በጥይት ዘረው ሲጥሉ ታናሽ ሪያ ለጮ ሲደርስለት ቁስለኛውን አቅፎ ወዮ ሲል ሲባትት ደረቱን በጣጥሰው አነባብረው ጣሉ። እሱንም ደገሙት። አቤት የኛ ጀግኖች ያጋዚ ሰራዊት ማሙሽዬን ቡጡን በታር ተመጣሉት። አቤት የኛ ጀግኖች ያጋዚ ሰራዊት የደደቢት ቆሪጥር 3 ሰዓት ሆመለስ አገር በምጡላ በጭንቅ ስትታመስ ምን ይመስል ነበር ክቡርነቶ አመሻሽ ማርፈጃ ውሎና ዳሩ? እንዴት ነበር ጭዳው ግብር የገባሉ ቆርጦሎት ይሆን የደማምሮቶ ውስ ገናም አለ ገናም እንጠብቅ አይነ ግቡ ልጇን ወላድ ዛሬም ታርቅ መሰለዎት እንጂ ባሩድ የሚያሽረው የተነሳው ቁጣ መመለሻ የለም። ውሃም ደሜን መጥቶ ጨርሶታለና ውሃም ደሜን መጥቶ ጨርሶታለና ያንዱ ቤት ሲጎድል አንዱ የተረፈው ያንዱ ቤት ሲጎድል አንዱ የተረፈው
ክፉና በጎን ዘመን ታታለ እንዴት ዋለች ሀገር እንዴት ሰነበተች ያቺስ ወላድ እናት ለጤናዋ እንዴት ነች አርባ ልጆች አታባቶ መለሱሽቶች ዛሬም እንደ ትናንት ቆማ ትሄዳለች ወይስ ደማስክሯት ሊናዋን ሳተች ወያኔ እንደ ሸቀጥ በብር የገዛችሁ እናንተስ ወዳሞች እንዴት ከረማችሁ ለእናንተም ደረሰ የደም ግብር ጭዳ ወይስ አቶ መለስ ብቻውን ጨለጠ እንግዲህ ይወቁ ያቶ መለስ መሽሩፍ የሚቆርጥላችሁ የወንድማችሁ ደም እርም ነው ይገባችሁ የምትጠጡት መጠጥ የምትበሉት ምግብ እያንዳንዷ ጉርሻ በደም ስፍታሰብ አንተስ የትግራይ ሰው እንዴት ሰንብተሃል አውቃለሁ በፋሽስ ጧፋ ላም ሰዓት ወለደች አይነት ሆኖብሃል አውቃለሁ አንተም ታፍነሃል የታሰረ ወገን እንዴት አድሮ አለ ቦያኔ እስር ቤት መቼም ጤና አይል እንዴት ነው ለህይወቱ ስትንፋስ አለ ሲሸዋብ በሻቅጦ የሚያንቋሽሻቸው ደንቆሮ ደደቦች ሲል የሚዘልፋቸው የመለስ ታዛዦች ባለሥልጣናቱ ለጤንነታቸው እንዴት ሰነበቱ የሕፃናቱ ደም በልበል አሰኛቸው እንደ አረብ ሊባንጃ ጠረኗ አወዳቸው ምና እንደዚህ ድምጻቸው መጥፋቱ የመለስ ታዛዦች ባለሥልጣናቱ እንዴት ዋለች ሀገር እንዴት ሰነበተች ያቺስ ወላድ እናት ለጤናዋ እንዴት ነች አርባ ልጆች አታባቶ መለሱሾች ዛሬም እንደ ትናንት ቆማ ትሄዳለች ወይስ ደማስክሯት ህሊናዋ አንሳተች የደደቢት ቆይጥር ሶስት ሰዓት ወመለስ ሀገር በምጡላ በጭንቅ ስትታመስ ምን ይመስል ነበር ክቡርነቱ አመሻሽ ማርፈጃ ውሎና ዳሮ እንዴት ነበር ጭዳው ግብር የገባሎ ቆርጦሎት ይሆን የደም አምሮቱ ወይስ ገናም አለ ገናም እንጠብቅ አይነ ግቡ ልጇን ወላድ ዛሬም ታርቅ መሰሎት እንጂ ባሩድ የሚያሽረው የተነሳው ቁጣ መመለሻም የለም አይጠራጠሩ ብሎ የሕዝብ ነው እንን በጣም የሚያሳዝነኝ በባክን ተወኝ በቃ እንደዚህ እንኳን ብሎታል አሎ እኔ አልወድም ባክን ተወኝ ሲለው ነው የሚያሳዝን ቃላቶች እንደውም ብዙ ነገር ተናግሯል ለሚሉት ለኔ ለመንገር ስለማይፈልጉ ብቻ ይጸጽተኛ ባስቀረው ኖሮ ረብሻ እኮ ቢኖር ባቅማ ኖሮ ከመጀመሪያ ረብሻ ቢኖር አላስኬደውም ነበር Wubale Malamayu sent a school book the son was carrying to the Prime Minister with a question attached. Wubalem got no response from the Prime Minister and she remains defiant. ለምን ደፍራ ይሄንን አለች ሊሉ ይችላል ለምን በድፍረት ይሄ ተባለና ይሄ ነው ካንሰር The only explanation she received for her son's killing was in the state media. Newspaper and radio reports claimed Nebi Alamayu was a 20-year-old man and he'd been looting when he was shot. ተገደለ አይደል በስተት እንኳን ተገደለ ቢሉን መልካም ነበር ግን ያ ልጅ ከማንም ጋር እድሜ አይመሳሰልም
ከማን ከተገደሉት እንኳን አካባቢ ከነዛ አካባቢ በጣም ርቆ ነው የተገደለው። ግን ከነዛ ሰዎች ጋራ ሌባ ባንክ ሲዘርፍ ፖሊስ መሳሪያ ሊነጥቅ እቺንም ያክል ቀጫጫለች። ፈለኝ እኔ አረ ምጤጸና ጽንሱ ሆዴ ኖሮ ለ17 አመት አሰማው ሮሮ ከዛ የተለየ ምን አለ ዘንድሮ አመታት አለፉ ለውጥ አለ ተባለ የኔ ሆድ ግን ያው ነው ቂሙም አልጎደለ ወገቤም ተላጠ ችግር እንዳዘለ ሹሩሩ ረሃብ ሹሩሩ ማሙሽ ሩሩ ልጄ እስኪ እንዴት ላባብልሽ በሐዘን ሮሮ ሰለቸች እናትሽ በረሃብ ቸነፈሬ ሰለቸው ጎኔ በትካዜ ለቅሶ የፈዘዘው አይኔ ደግሞ የዘንድሮ አልገባኝም እኔ ዝክር ዘክር ገባ ወልጄ ቀብሬ በልጄ በተደፍሬ ሐዘን ረቂቅ ነው አይመች ለወሬ ሁለት ልጅ ወልጄ አንዱ ሆነው አውሬ ከጎጆዬ እንዳላድርስ ገባ በርሬ ሐዘኔን አልረሳም ሁሌ እናት ነኝ እኔ እንቅልፍ አይወስደኝም አይተኛልኝ ጎኔ ያንሰፈስፈኛል ትናንት እንደዛሬ ወንድ ልጅ ሞቶብኝ ላልቶብኝ ማገሬ ለጋ ወጣት ሳይል ሴትና ሽብሬ እንዴት ረሳለው አልረሳም እኔ ፊቴ ተደቅኗል ትናንት እንደዛሬ በደሜ ጨቀየው በእንባይ ጠፋው አይኔ ለውጥ ካላየሁኝ ከቶ አልድንም እኔ የወጋ ቢረሳ የተወጋ አይረሳ አንድ ቤት ሲገባ ሁለት ንጹህ ሬሳ እንኳንስ ለጥይት ላይን የሚያሳሳ ገና የደረሰ አሳዛኝ ጎረምሳ ስሙ ተቀይሮ ተብሎ ቦዘኔ ትናንትም ዛሬ ነው አልረሳውም እኔ ጎጆዬ ተዘግቷል ጭር ብሏል ቤቴ ቁስሉ አልሻረለትም የታጠፈ አንጀቴ ሁሌ እናት ነኝ እኔ ወራት አላውቅኔ ነገሩን ረስቷል የገደለ ይሄኔ የልጄ ደም ፈለኩ በሰላም ልቀይር ማን ይክፈለኝ እኔ ሰላምሽ ሰፍኖ ሁኝኝናት ወጥቼ የምገባባት ተኖሬ የምኮራባት ሰርቼ የማገኝባት እባክሽ ኢትዮጵያ ሁኝኝ ሀገር የሰላም የደስታ የፍቅር በሀገሬ በምድሬ ልከበር ይኖረኝ ነፃነት ልናገር እንደ ጥንት አባቶቼ ልፈክር ጠላቶችሽን ላስደበር ድንበርሽን ላስከብ ለአውሬ አትስጭኝ ምሁራዊ ዘረኛ ተማርኩባይ አውሬ በላተኛ ለወገኑ ለስጋው የማይተኛ ተምሮ ያልተማረ ጨካኝ ግፈኛ የአእምሮ መኖር እምቢተኛ የአክሱም ስልጣኔ ምንጭ አርካሽ የትንኝ ብናኝ የብናኝ ቁራሽ እባክሽ አሳልፈሽ አትስጭኝ እናቴ የሆነሽ ልጅሽ አርጊኝ ያለ እናቴ አደግ አታርጊኝ ለቁም ሰቃዎች አትስጭኝ እምዬ እናቴ እምዬ እናቴ ሀገር ሁኝ እምዬ እናቴ ኢትዮጵያዊነቴን አስጠብኝ እባክሽ እናቴ ሁኝኝ መዳሪያ መቋያ የእምነት ነፃነት መከበሪያ መብትህ ነው ብለሽ ንገሪኝ ዜግነቴን መልሽልኝ ጨዋነቴን መስክሪልኝ
ልጄ ለሽናት ሁኚ የሰላም መደረ እንግዳ ተቀባይ የንጋት ኮኮባችን ሁን ባይ ያንድ ህዝብ ያንድ አገር ስለት የጥቁር ህዝብ የታሪክ ባለቤት እባክሽ ማማ ኢትዮጵያዬ ልበልሽ ልጥራሽ እማምዬ እድል ስጪኝ በድኔ በተራዬ እባክሽ ሀገር ሁኚኝ እናቴ ለእኔ ኩራት ኢትዮጵያዊነቴ እባክሽ ማረፊያ ሁኚኝ እናት ዓለም ኢትዮጵያዊነት የዘላለም እባክሽ ሀገር ሁኚኝ ልኑርብሽ በትብቴ የተቀብሮ ያደግኩብሽ በልጅ እግሬ ድክ ድክ ያልኩብሽ እባክሽ እናት ሁኚኝ ልለምንሽ በልጅነት እድሜ እናት ገመናዬ ሆዴ እንጀራዬ አመት ባት ሲመጣ ቡሄ በሉ ልጆች ሁሉም ዋ ዘመን ወይ ልጅነት ጭፈራ ዋህዳዊ አንድነት ተሰባስቦ ሆያ ሆዬ ማለት ዘራቂ ተስኮሳ እንደው ልጅነት የፍቅር አንድነት ከዛም ከዚህም ተጠራርቶ የተገዛበትን አሳይቶ የተሰጠውን በልቶ በልጅ አፉ አመት አውድ አመት ድገምና አመት የማምዬበት ወርቅ ይፍሰስበት ስስት እንደው ገብጋባነት ለሰጠው ሲመኝለት ዋ ያ ዘመን ያ ልጅነት እንደው አሳለፍንበት ታዲያ ምነው አብረን ብለን እኮ ነበር በእድሜ በአንድ እድሜ ክልል ዘር ሳንቋጠር ሃይማኖት ሳንጠራ ግርግር ሳንፈጥር ምነው በሌ ዘመን በሌ ተራ አንድነት ናፍቆኝ ሳወራ እምዬ እናቴ እያልኩ ስጠራ እማማ እያልኩ ስዘምር ሳቅራራ ምነው በሌ ዘመን በሌ ተራ አረንጓዴ ቢጫ ቀይ ማንነቴ የህብረት ዜማ የአያት ቅድመ አያቴ የሶስት ሺህ ዘመን የታሪክ ኩራቴ ምነው እምዬ በእኔ ዘመን በእኔ ተራ ለአውሬ ቃልሽ ለአሞራ ለሚናገስ ለሚባላ ለሚገድል ለማይራራ ለእግዚአብሔርን ለማያውቅ እኩይ ህንድ ባለሱቅ ከአላህ የራቀ የሃይማኖት ቀመኛ ታሪክ አፍራሽ የትውልድ መጋኛ እስላም ክርስቲያንን የሚያጋጭ እምነት ቀመኛ ትውልደ ጎርጎንዲኖስ የሰው ደብር አብተኛ ምነው በእኔ ዘመን በእኔ ተራ አንድነት ናፍቆኝ ሳወራ እምዬ እናቴ እያልኩ ስጠራ እማማ እያልኩ ስዘምር ሳቅራራ አሁን እንደው በሞቴ እማማ ስሚኝ እናቴ የአንድነት ኩራቴ የጥቁር አበሻ መገለጫነቴ አንድ ቃል ልለምንሽ ብዙም አይቸግርሽ ተንበርክኬ ልጠይቅሽ እናት ሁኚኝ ልጄ ብለሽ ጥሪኝ ሀሁ ብለሽ አንድነት አስቆጥርኝ ኢትዮጵያዊነቴን አስተምርኝ እባክሽ ተለምኝ እናት ሁኚኝ የእናትነት ወግሽ ድረሰኝ ልበልሽ ልጥራሽ ልኩራብሽ እናቴ ማሙዬ ሽሩ በይኝ እንደ ልጅነቴ እኔም ልጥራሽ እምዬ ልበልሽ አቤት በይኝ አይዞ ልጄ ብለሽ አሁን ምነው በእኔ ድኔ በእኔ ተራ በኢትዮጵያነቴ የማልደፈር የማልኮራ አንድነቷን ያልጠበቁ እኩይ ባላደራ ዜጎቿን ያስደፈርኩ የእኔ ባለጨራ መሬቷን ለገንዘብ ህዝቧን ለመከራ ልጆቿን የሸጡ ለአረብ ደላላ ለህንድ ባለተራ ታዲያ እኔም ኢትዮጵያዊ ነኝ የነገ ተጠያቂ የዛሬ አዋቂ እንቶ ፈንቶ በዘረኝነት የተወጋው ምንነቴን እንጂ ማንነቴን ያጣው ጎርጎንዲኖስ ተብዬ ከሰው ተራርጠው አይንቺ ማማ አይንቺ እናታለ ያላበቀልሽ ወለ ያልዘራሽው ቀለም አራሽን አደንድነሽ በንጣይሽን አበርትተሽ አብራምቻ ቃያውን አውቅረሽ አቅም ሲያንሰው አይዞህ ብለሽ በዘረኝነት በጎሳ ያበደ ዘርፊያና ቅድሚያ የለመደ እናት ሀገሩን የከዳ ዘረው ላጅ ባንዳ ሆኖ ብሻሚ ከላ እየወጋሽ የሚበላ እውነትም ኢትዮጵያ ሀገሬ ሞኝ ነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ምን ነው በምን ዳዬ በእኔ ዘመን በእኔ ተራ ታፍኜ ታስሬ ተገርፌ በስደት ለመከራ ይብቃህበኝ አፋውጥተሽ ንገሪኝ የዜግነት መብቴን መልሽልኝ የኑሮ ጫና ይብቃ ሁሉም ነገር ይቁም እንዲህ በይኝ ኢትዮጵያዊን መብቴን ጨምረሽ አውርሽኝ ምነው በእኔ ዘመን በእኔ ተራ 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 Whoa, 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 whoa
እንግዲህ አድማጮቻችን ቀደም ሲል ያደመጣችሁት የሰማዕታትን ቀን በማሰብ ያዘጋጀናቸውን ፕሮግራሞች ነበር። በማስከተል ደግሞ አንድ መልካም ሙዚቃ አዘጋጅተናል። ከሙዚቃው በመቀጠል በዛው እንሰናብታችኋለን። እስከዛው ቸር ይግጠመን። አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።